የዚህ ቪዲዮ ዋና አላማ የምሰራውን ስራ እዚህ ፓራሊጋል ሰርቪስ እና ትራንስሌሽን ሰርቪስ እዚህ ካልጋሪ የምሰራውን ስራ ለማስተዋወቅና አሁን ደግሞ አዲስ ጀመርኩትን ቢሮዬን እዚህ ካልጋሪ ላላችሁ ቢሮዬን ለማስተዋወቅ ነው። ቢሮ ያለው ካልጋሪ ዳውንታውን ላይ ነው። 903 8 አቬኑ ሳውዝ ዌስት እዚህ ከማክዶናልድ አካባቢ ቴድ ባንክ አካባቢ መሃል ላይ አብዙ ሰው የሚያቀበት ቦታ ስላለ በአካል ለልታወን ፐርሶን ለታወን እንደምፈልጉ እንግዲህ እዚህ መምጣት ትችላላችሁ። ከዚህ በፊት እንደምሰራው ሌላ ስራዎችም እንደይቀጥላል። ከዚህ ውጭም ደግሞ ከሌላም ቦታ ኮንታክት እንታደርጉ ደግሞ በኢሜይልም gosoma@marcos.com በዛ ኢሜይል ከዛ ደግሞ በዋትስአፕም ላይ በዚህ በቁጥር 403-993-9355 በቴሌግራምም ላይ እንደዚሁ ልታገኙኝ ትችላላችሁ። ምንድን ነው የምሰራው ነገር እንደገና በድጋሚ ለመግለጽ ያክል የምሰራው ስራዎች ፓራሊጋል ሲባል የሚያጠቃልሉት ምንድነው? ኢሚግሬሽን ጉዳይንም ከኢሚግሬሽን ጠበቆች ጋር ከተለያዩ ኢሚግሬሽን ጠበቆች ጋር በመሆን አስፈጽማለሁ። ሆን ግን ከዛ በላይ ደግሞ የሚያስፈጽመው የፍርድ ቤት ጉዳይ ነው። ፍርድ ቤት ላይ የተለያዩ ነገሮች ሰራለሁ። በተለይ የፋሚሊ ጉዳዮችን እሰራለሁ። ፋሚሊ አፕሊኬሽን ለምሳሌ አንድ ሰው ሳው ቻይልድ ሰፖርት አፕላይ ስታደርግ አንድ ሰው ከደግሞ ፓረንቲንግ አፕሊኬሽን ስታደርግ እና ፓራሌጋል ስራ ምንድን ነው የሚያጠቃልለው ካላችሁ በተለይ ፍርድ ቤት አካባቢ በጣም የረጅም ጊዜ ስራ ልምድ አለኝ። ወደ 15 ዓመት ከጠበቆች ጋርም ሰርቻለሁ። ፍርድ ቤት ያለው ነገር በሙሉ አስፈጽማለሁ። ለምሳሌ የተለያዩ አፕሊኬሽኖች ፋይል አደርጋለሁ። ሰው መምጣት ካልቻለ ኤጀንቱን እቀርባለሁ። ለምሳሌ የትራፊክ ቲኬት፣ ከዛም ደግሞ ሌሎች ነገሮችን ደግሞ እንደ ኤጀንቱን ፋይል አደርጋለሁ። የዲቮርስ አፕሊኬሽን፣ ዲቮርስ ደግሞ የተለያዩ ዲቮርስ እሰራለሁ። ልጅ ያለውንም እሰራለሁ፣ ልጅ የሌለውንም እሰራለሁ። እንደዚሁ ደግሞ ኢንተርናሽናል በኢሜይል የሚሰጠውን ወይም በፖስታ የሚላከውንም ኢንተርናሽናል የሚባለውን ዲቮርስም እሰራለሁ። አንድ ሰው ሌላ የሚፈታው ሰው የት እንዳለ ካላወቀ እንደዚህ አይነትም ውስብስብ የሆኑትንም አፕሊኬሽኖች ጨርሳለሁ። ሌላም ነገር ደግሞ ላንድሎድ ቴናንት ዲስፑት ካለ ላንድሎድን ወክዬ እሰራለሁ። ቴናንት ወክዬ በዛ ኤሪያ ላይ እሰራለሁ። ሲቪል ክሌምም ካለ ለምሳሌ አንድ ሰው ገንዘብ ተሰጥቶት ካልከፈላችሁ በዛ ኤሪያ ላይ እሰራለሁ። እና ከዛ ደግሞ ሌሎች ደግሞ ፋሚሊ ጉዳይ ላይ ፋሚሊ ለምሳሌ አንድ እናት ለልጇ ቻይልድ ሰፖርት ሲጠይቅ ያንን አፕሊኬሽን አግዛለሁ። ፔረንቲንግ አፕሊኬሽን አግዛለሁ። ጋርዲያንሺፕ አፕሊኬሽን፣ እነዚህንም አፕሊኬሽኖች ፍርድ ቤት ላይ አግዛለሁ። በተለይ በፍርድ ቤት ጉዳይ ላይ መቼም ስነሳ ይነስም ይነሳል። እዛ ላይ በጣም ጥሩ ልምድ አለኝ እና እዛ ላይ ያለው ነገር በሙሉ አገዛችኋለሁ። ጠበቃ የምፈልጉ በተለያዩ መንገድ ላይ ጠበቃ ካስፈለጋችሁ ደግሞ ከጥሩ ጠበቆች ስመ ጥሩ ከሆኑ በጣም ጉዳይ መጨረስ ከምችሉ ጠበቆች ጋር አገናኛችኋለሁ። ሌሎችም ደግሞ ውጭ ሀገር ፓራሊጋ ከውጭ የምንሰራው ፓራሊጋ ስራ ምንድን ነው? ለምሳሌ እንደነ ፕሮቪንሻል አፕሊኬሽን ካለ ቻይልድ ሳብሲዲ አፕሊኬሽን፣ እንደዚሁም ደግሞ ኢንካም ሰፖርት አፕሊኬሽን፣ እነዚህ አፕሊኬሽኖችንም አግዛለሁ። በሲቲ አካባቢ የሚደረጉም ደግሞ አፕሊኬሽኖች ለምሳሌ ሪፖርት፣ ፖሊስ ሪፖርት ማድረግ ስትፈልጉ፣ ኢንሹራንስ ክሌም ስታደረጉ፣ የተለያየ አፕሊኬሽን ብቻ አግዛለሁ። ብዙ በዚህ ላይ ያ ታቃላሽ እንደምሰራ ብዙ ሸፍ ታቃላሽ። አሁን ግን ኢንፐርሶን የሚቀበልበት ቦታ ነው። በተለያየ ቦታ እሰራለሁ። ከቤት እሰራለሁ። አሁን ሪሞት መሰራው ስራ አለ። ግን ቢሮ ላይ ሴክሬታሪም ሁለት ሰው አለኝ የሚያግዘኝ እና በዚያ ነው ተሰራይ ነው እየሰራው ስለሆነ የምትፈልጉ ስራ ሁሉ እየደወላችሁ መጠቀም ትችላላችሁ። ሲቲዝንሺፕ ጉዳይ በተመለከተ ማገዛ አግዛለሁ፣ አጸናችኋለሁ፣ አዘጋጃችኋለሁ። በመንጃ ፍቃድ ጉዳይም ደግሞ በማስወርጉም በዛ ኤሪያም ላይ አግዛለሁ። እና ይሄ ነው አይነት ስራ የምመለከቱን አይነት ስራ ለማስታወቅ ነው። እዚህ ቢሮ ደግሞ ያው እንደነገርኳቸው ነው ስሪ ኤታቬኑ ሳውዝ ዌስት ላይ ነው ያለው። ስልክ 403-993-9355 ነው። በዋትስአፕም በቴሌግራምም በኢሜይልም ታገኙኛላችሁ። አመሰግናለሁ።